ይህ የአዲስ 1879 የታሪክ ማስታወሻ ነው። ከ47 ዓመት በፊት በእሷና በዕድሜያቻዎቿ ላይ ይደርስ የነበረው በደልና ሥቃይ ዛሬ ያለው አዲሱ ትውልድ ሊያውቀውና የታሪኩ አንዱ ክፍል ሊያደርገው እንደሚገባ ሂሩት አበበ ጃራ ታምናለች። ለእሷ ተመልሶ የማይመጣውን ልጅነቷንና ወጣትነቷን የበላው አብዮት ያስከተለው ቀይ ሽብር ሀገሯን ርቃ በአርማዶ በስደት መኖር ብትጀምርም ጠባሳውንና ሰቆቃውን ልትረሳ አልቻለችም። ስለዚህም በሕይወቷ ደስተኛ አልነበረችም። በ1953 ሚያዝያ ወር በአዲስ አበባ ከተማ የተወለደችው ሂሩት አበበ ጃራ አያቷ የአጼ ምኒልክ የቅርብ ሰው የነበሩ አያሌ ጋሻ የእርሻ መሬቶች የነበራቸውና ሀብትና ንብረታቸውን ለልጆቻቸው ያወረሱ ስመጥር ባላባት ነበሩ። የሂሩት አባት በወቅቱ የታወቁ የሕግ አማካሪና ጠበቃ አቃቤ ሕግ በመሆንም በቀዳማዊ ኃይለ ሥላሴ የሥልጣን ዘመን በዘርፉ ከሚታወቁ የሕግ ባለሙያዎች አንዱ ነበሩ። እናቷ የራሳቸው የሆነ አነስተኛ ንግድ ያካሄዱ ነበር። ከሂሩት ጋር 6 ልጆችን ያፈሩት ወላጆቿ የራሳቸው ዘመናዊ 2 መኖሪያ ቪላዎች፣ አውቶሞቢሎች ያላቸው 6ቱንም ልጆቻቸውን በእንግሊዞች ባለቤትነት የሚተዳደር የግል ትምህርት ቤት ነበር የሚያስተምሩት። ሁልጊዜም ጠዋት ጠዋት እነ ሂሩት በሹፌር ነበር ወደ ትምህርት ቤት ይደርሱ የነበረው። የንጉሡ አስተዳደር ቀስ በቀስ እየተጠናከሩ በሚካሄዱ ሕዝባዊ ዐመጾች ሳቢያ በፈነዳው አብዮት ከሥልጣን ተወግዶ ወታደራዊው ደርግ ወደ ሥልጣን መጣ። ሁኔታው ዛሬም ድረስ እንደ ፊልም ትዝ የሚላት ሂሩት አበበ ጃራ አንድ ቀን የቅርብ ዘመዶቿ ከሆኑ በደርግ ወህኒ ከተወረወሩ ባለሥልጣናት አንዱ ቤት ከዕድሜ ኩዮቿ ጋር እየተጫወተች እያለች ነበር። ደርግ በ60ዎቹ የኢትዮጵያ የቀድሞ መንግሥት ባለሥልጣናት ላይ የሞት ቅጣት የመፈጸሙን ዜና የሰማችው። ለምንድን ደርግ ይህን ማድረግ ፈለገ? ሕዝቡን ፍርሃት ውስጥ ለመክተት? ለመሬት ላራሹ? ሕዝባዊ መንግሥት ለማቋቋም? ሰብአዊና ዲሞክራሲያዊ ሥርዓት ለማስፈን? የሚሉ ጥያቄዎች ውስጤ ይመላለስ ጀመር ትላለች። ደርግ በዚህ ብቻ አላቆመም። ከጥቂት ሳምንታት በኋላ አንድ ቀን ማለዳ ወታደሮቹን ሜጋ መኪና ልኮ የሂሩትን አባት አቶ አበበ ጃራን ወደ ወህኒ ቤት ወስዶ አሰረ። የቤቱ አባወራ መታሰር የነ ሂሩትን ቤተሰብ ሕይወት አመሳቀለ። ከወራት መግደርደር በኋላ የሂሩት እናት 2ቱንም መኪናዎቻቸውንና አንዳንድ የቤት ዕቃዎችን በመሸጥ ቤተሰቡን ማስተዳደር፣ በየቀኑ ለባላቸው ስንቅ ማቀበልን ሥራዬ ብለው የሚሠሩት ሥራ አደረጉት። ወደ ዓለም በቃኝ ወህኒ የወረዱት አባቷን ሂሩት ከእናቷ ጋር በየሳምንቱ እሁድ እሁድ እየተመላለሰች ትጠይቃቸው ነበር። በቀጣይ የትምህርት ዘመን የሚማሩበትን የእንግሊዝ ስኩል ክፍያ ለመክፈል የማይችሉ መሆናቸውን በማመን ሂሩትና ወንድሞቿ ከዚያ ትምህርት ቤት ወጥተው የመንግሥት ትምህርት ቤት ገቡ። ሂሩት እናቷን ለመርዳት በአክስቷ የንግድ ተቋም ውስጥ ለግማሽ ቀን በጸሐፊነት መሥራት ጀመረች። ያለ ፍርድ የታሰሩት አባቷ መጨረሻ ምን ሊሆን እንደሚችል እያሰበች ሥራ ምሽታ ወደ ቤት ስታመራ አንድ ቀን የጦር መሣሪያቸውን ታጥቀው በሚንጎራደዱ አብዮት ጠባቂዎች ተይዛ ያለምንም ጥፋት የኢህአፓ ደጋፊ ነሽ ተብላ ለሁለት ሳምንት ታስራ በስንት አማላጅ ተፈታች። ከዚያ በኋላ ያለው ኑሮዋ በስጋት የተሞላ እንደነበር የምትናገረው ሂሩት አበበ አንድ የተረገመ ምሽት ከሥራ ወደ ቤት ሄጄ
ከእናቴና ከእህቶቼ ጋር ራት በልተንና ቡና ጠጥተን ለመተኛት እየተዘጋጀን እያለ የግቢያችን በር ተንኳኳ። እናቴ በደካማ አቅሟ ሄዳ በሩን ከፈተች። የቀበሌያችን አብዮት ጠባቂዎች ነበሩ። እናቴን እኔንና ታላቅ እህቴን ለጥያቄ ስለምንፈለግ ሊወስዱ እንደመጡ መግለጽ ገብተው ሁለታችንን ይዘውን ወደ ቀበሌ ጽፈት ቤት ወሰዱን። በዚያ በምሽት በቀበሌው ጽፈት ቤት አንደኛው ከየቤታቸው በአብዮት ጠባቂዎች ተገደው የተሰበሰቡ ብዙ ደንጋጣና ፍርሃት የሚነበብባቸው ወጣቶች ተሰብስበዋል። ከቤት ይዘውን የመጡት አብዮት ጠባቂዎች እኔና እህቴን በቀጥታ ወደ ፎቅ ይዘውን በመውጣት ቀልበይሳ ነገውና ጓዶቹ ምርመራ ወደሚያደርጉበት ክፍል ወሰዱን። በክፍሉ ውስጥ ለሰዓታት በኤሌክትሪክ ገመድ ይደበደብ የነበረ፣ ልብሱ በደም የራሰ፣ ዕድሜው ከ12 ትንሽ ከፍ የሚል በፍርሃት እየተርበደበደ ቆሟል። እንደ ገባን ቀልቤሳ ወደ እኔ አቅጣጫ እየጠቆመ ለየትኛዋ ነው የሰጠሃት ሲል ጠየቀው። ምንም ሳያጣሩ እህቴን ወደ ቤት እንድትመለስ አዘው እኔን አስገብተው ያለ ርኅራሄ ይደበድቡን ጀመር። እግርና እጆቼን አንድ ላይ የፊጥኝ አስረው በመሃላችን የብረት ቧንቧ በእግሮቼ መሃል ገብቶ በሁለት ጠረጴዛዎች እንድንጠለጠል ተደርጎ ወፌላላ በተባለው የቶርች አገራረፋቸው እየተፈራረቁ በእልህ ይደበድቡኝ ቀጠሉ። ግርፋቱ ስለበዛብኝ ራሴን ሳትኩ። ይህን ጊዜ ቀልቤሳ ነገው ይቺ አናርኪስት አትናገርም እንዴ ብሎ በሽጉጥ ሊገድለኝ ሲል ጓዶቹ ተው ብለው አስጣሉኝ። በዚህ መልክ በተደጋጋሚ ድብደባና ግርፋት በየቀኑ ምሽት በሌሊትም ጭምር ወደ ምርመራው ክፍል እየወሰዱ ቀልቤሳ ነገውና ጓዶቹ ድብደባ ቢፈጽሙብኝም እኔ የኢህአፓ አባል አይደለሁም፣ መሳሪያ በሕይወቴ ይዤ አላውቅም፣ የእናንተን ሽጉጥ አልወሰድኩም እያልኩ ምላሽ በመስጠት በአቋሜ ስለ ጸናው ለአንድ ወር ያህል ከሌሎች 20 ሴት እስረኞች ጋር በቀበሌው ጽፈት ቤት ሕንፃ ታስሬ ቆየው። እስሩና ድብደባው ክፉኛ ጎርቶኝ ነበር። አንድ ቀን እርምጃ እንደሚወሰድብኝ እያሰብኩ የሰቀቀን ሕይወት በመምራት ላይ እያለው አምጪ አውጪ እየተባልኩ ስደበደብበት የነበረው መሣሪያን እኔ ነኝ ያስኩት፣ እኔ ነበርኩ እገለገልበት የነበረው ደብቄው ያለሁ ያለ አንድ የኢህአፓ አባል የነበረ ወጣት ራሱን በማጋለጡ የደበቀበትን ቦታ መርቶ ካሳየ በኋላ በጥይት ተደብድቦ ተገደለ። ይህን ካደረጉ ከሳምንታት በኋላ እኔን ከእስር ፈተው ወደ ቤቴ እንዲሄድ አሰናበቱኝ ትላለች ሂሩት አበበ። ከእስር ቤት ተለቅቄ ወደ ቤት ስሄድ እናቴ ልጇ ሳልሆን አንዳች ጣዕረ ሞት የመጣባት ይመስል ደንግጣ ነበር። ጸጉሬን በጠርሙስ ስባሪ ለጭተውታል። በቶርች የተገረፈው የውስጥ እግሬ ስረግጠው ስለሚያመኝ ስራመድ እቸገርና እዝል ነበር። ከእስር ከተፈታች በኋላ ለጥቂት ሳምንት ከጉዳቷ በሚገባ ለማገገም የእናቷና የእህቶቿ እንክብካቤ ያልተለያት ሂሩት በአስቸኳይ ይህንን አገር ጥላ ለመሰደድ ትወስናለች። ለወራት ከቅርብ ጓደኞቿ ጋር በጉዳዩ ላይ ስትመክር ከቆየች በኋላ አሳዳጆቿ የተዘናጉበትን አሳቻ ወቅት ጠብቃ ወደ ጅቡቲ ለሚወስዱ የአፋር ሲራራ ነጋዴዎች ገንዘብ ከፍላ ከጓደኞቿ ጋር ወደ ጅቡቲ ተሰደደች። በጅቡቲ የስደተኛ ካምፕ ውስጥ በስጋት እየኖረች እያለ በአንድ የካናዳ የእርዳታ ድርጅት አማካይነት ወደ ካናዳ እንድታመራ እድል ተሰጣት። በካናዳ ሂሩት አዲስ የስደት ሕይወት ብትጀምርም ከሀገሯ አብሯት የመጣውን የእስር ቤቱ ሥቃይና የደረሰባትን አረመኔያዊ ድርጊት ለመርሳት ሌት ተቀን በመሥራት ራሷን
ለማሸነፍ ሞከረች። በኦንታሪዮ ካናዳ የራሷ አነስተኛ ምግብ ቤት ከፍታ እየሰራች በመሐንዲስነት ሙያ የመጀመሪያ ዲግሪዋን ያዘች። በሙያዋም በካናዳ የመከላከያ ሚኒስቴር ውስጥ ተቀጥራ መስራት ጀመረች። በተለያዩ መንገዶች ከኢትዮጵያ ወደ አሜሪካና አውሮፓ መሰደድ የቻሉ ሕይወታቸውን ለማትረፍ ብዙ ዋጋ ከከፈሉ ኢትዮጵያውያን ጋር ጠንካራ ወዳጅነት ባገኘችው አጋጣሚ ትመሰረትም ነበር። ሕይወት በዚህ መልኩ ቀጥላ ያለ ነበር። የቅርብ ቤተሰቦቿ አባላት ከሆኑት እጅጋየው ታዬና ኤልሳቤጥ ደምሴ ጋር ልዩ ትኩረት የሚሰጡት ጉዳይ የተከሰተው እጅጋየው በምትኖርበት አትላንታ ውስጥ ያ ሁሉም ነገር ለአብዮቱ በሚል በጭካኔው የሚያውቁት በእያንዳንዳቸው የውስጥ እግር እና ጀርባ ላይ ያሰረፈው የኤሌክትሪክ ገመድ ግርፋት ዓመታት ቢያልፉም እንደ አዲስ ቁስል የሚቆጠቁጣቸው ቀልቤሳ ነጎ እዚያው አትላንታ ውስጥ በሚገኝ አንድ ሆቴል ውስጥ ተቀጥሮ እንደሚሠራ ዜና ደረሳቸው። ዜናው በቅድሚያ የደረሰው ግን ለሂሩት ጆሮ ነበር። እንዴት ሊሆን ይችላል ብላ ከካናዳ ወደ አሜሪካ በማምራት ሂሩት አበበ ያ ሰው ቀልቤሳ መሆኑን ታረጋግጣለች። በሀገራቸው በርካታ ወጣቶችን ሕይወት ቀጥፈውና አይሆኑ አድርገው ያጨናገፉ እንደ ቀልቤሳ አይነቱ ሰው በሕግ ፊት ቀርቦ ዋጋውን ሊያገኝ ይገባል የሚል አቋም የያዘችው ሂሩት እነ እጅጋየሁን አስተባብራ በቀልቤሳ ነገው ላይ ክስ መሠረተች። ይህ ከብዙዎች ያልተሰሙ በኢትዮጵያ የቀይ ሽብር ሰለባዎች ታሪክ ውስጥ አንዱ የሆነው የሂሩት አበበና የጓደኞቿ ታሪክ አዲስ ምዕራፍ የከፈተ ታሪክ ሆኖ የቀልቤሳ ነገው ለፍርድ መቅረብ የዓለም መገናኛ ብዙሃን በስፋት ይዘግቡት ጀመር። ቀልቤሳ ነገው በተመሠረተበት ክስ ታስሮ ወደ ኢትዮጵያ ተላልፎ አሁንም በወህኒ ቤት በስር ላይ ይገኛል። ታታሪዋ ሂሩት አበበም በቀይ ሽብር ሰለባ የሆኑ ኢትዮጵያውያንን የሚያወሱ ሰነዶችን በሚገባ በመሰደር ራሱን የቻለ ማዕከል ለማቋቋም የጀመረችውን ጥረት ቀጥላለች። በ2013 ዓመተ ምሕረትም አትላንታ ጆርጂያ በተካሄደው 45ኛው የአትላንታ ፊልም ፌስቲቫል ላይ በታዋቂዋ ኢትዮጵያዊት ሱፐር ሞዴል ሊያ ከበደ ፕሮዲውሰርነት ኤ ፋየር ዊዝ ኢን የተሰኘ ፊልም ለእይታ ቀርቦ ነበር። ፊልሙ በሂሩት አበበ፣ በእጅጋየው ታዬና በኤልሳቤጥ ደምሴ እንዲሁም ቀልቤሳ ነገውን ለፍርድ የማቅረብ ሂደት ላይ ያተኮረ ዳራ ያለውና በዚሁ ላይ የሚያጠነጥን ነው። ኤ ፋየር ዊዝ ኢን ፊልም የበርካታ የፊልም ተመልካቾችንና የፌስቲቫሉ ተሳታፊዎችን ትኩረት የሳበ እንደነበር ለጋዜጠኞች አስተያየቱን የሰጠው ፊልሙን ዳይሬክት ያደረገው ክሪስቶፈር ቻምበርስ እንደ ሂሩት ሕይወታቸውን የቀየሩ አይረሴ የሆነ አጋጣሚዎችን እያስታወሱ በጸጸትና በቁጭት ከመብሰልሰል ይልቅ ያ በእነርሱ ላይ የተፈጸመን በደልና የደረሰን ሥቃይ በሌሎች ላይ እንዳይደርስና እንዳይደገም የሚጥሩና በእኛ ይብቃ ብለው ድምፃቸውን የሚያሰሙ ሰዎች ዓለም ያስፈልጋታል። ስለዚህም ነው ፊልሙን በፍጹም ደስታ ዳይሬክት ያደረግኩት ብሏል። የፊልሙ ፕሮዲውሰር በዓለም አቀፍ ደረጃ ታዋቂዋ ሱፐር ሞዴልና የፊልም አክተር ሊያ ከበደ በበኩሏ የፊልሙን ባለታሪኮች አላውቃቸውም ነበር፣ በአንድ አጋጣሚ አገኘኋቸው፣ ታሪካቸውንም ሰማሁ፣ ጽናታቸውና ተስፋ ለመቁረጣቸው አስደመመኝ። ይህንን የእነርሱን ያልተሰማ እውነት የትናንትና የትናንት ወዲያው ትውልድ የተጋፈጠውና የኖረበትን እውነት ዓለም አቀፍ ማኅበረሰብ ሊያውቀውና ሊማርበት ይገባል ብዬም ፊልሙን ፕሮዲውስ ለማድረግ ወሰንኩኝ ብላለች። የፊልሙ ባለታሪኮች ሂሩት አበበ፣ ኤልሳቤጥ ደምሴና እጅጋየው ታዬ እንዲሁም ሌሎች የስቃዩ ሰለባዎች ምስክርነት የያዘ ሲሆን በዓለማችን ባሉ 10 ከተሞች የሚገኙ ኢትዮጵያንን ሕይወት የሚዳስስና በዋናነት አዲስ አበባ፣ ኢትዮጵያ፣ አትላንታ፣
ጆርጂያ ኦቶዋ ካናዳ ላይ የተቀረጸ የተለያዩ የአርካይቭ ፊልሞችን በግብአትነት የተጠቀመ ከመሆኑም በላይ ኢትዮጵያን አርቲስቶችም የተሳተፉበት ነው። ይህንን በ2013 የወጣውን A Fire Within ፊልም እንድታዩት ጋበዝናችሁ። አዎ ኢትዮጵያውያን ያለፍንበት መንገዶች ከባድ ናቸው። ከባዱ ታሪክ አንደኛው ይህ ነው። ሂሩት ተፈትናለች፣ ተገርፋለች፣ ተሰቃይታለች። በማታውቀው ነገር ብዙ መከራን አልፋ እነሆ ታሪኳን እውን አድርገዋለች። በወቅቱ ምንም በማታውቀው ሂሩት ላይ በደል የሠራውን ሰው ግን ለፍርድ አብቅተዋለች፣ አሸንፈዋለች። ሂሩት አበበ ጃራ ታሪኳ ይህን ይመስላል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረበት ተመልሰን መጣለን። እናመሰግናለን። አዲስ 1879